ባህራ ተከሊችራን ወይም አኳዳብ በመባል የሚታወቀው ግለሰብ ተወልዶ አደገው በካስቶባና ጋር የዶች መንደር ውስጥ በማከላዊ ህንድ በናግቡር ከተማ ነው። አኳዳብ በዛው በተወለደበት መንደር ውስጥ የኖረ ትንንሽ ቢዝነሶችን ይሰራ ነበር። አኳዳብ ከተተሻጅ ልጅነት ወደ መንደሩ አስፈሪ ሰውነት ባጭር ጊዜ ውስጥ ነበር የተሸጋገረው። የካስቶባና ጋር መንደር አደገኛ ቦዘኖች አለቃ ከሆነ በኋላ መንደሩን ያሸበረ ለጆሮ የሚሰቀጥጥና ለማመን የሚከብድ ወንጀሎችንና ግፎችን መፈጸም ጀመረ። እሱ የሚመራው ያደገኛ ቦዘኔ ስብስብ በመንደሩ ውስጥ ሰው ይዘርፉ ያሰቃዩና ይገድሉ ነበር። አኳዳብ የራሱን ትንሽዬ ግዛት ፈጥሮ ለረጅም አመታት ወንጀል ሲፈጽም ቆይቷል። አኳዳብ አብዛኛውን ጊዜ የመንደሩ ሰው ያሰረብኝ ነው ብሎ ስለሚያስብ ወንዶችም ሆኑ ሴቶች አንድ ላይ እንዲሰበሰቡም ሆነ እንዲያወሩ አይፈቅድም። ወጣት ልጆችም አንድ ላይ እንዳይጫወቱ ይከለክላቸዋል። ሲጫወቱ ካገኛቸው ያባራቸው ነበር። ሰዎች መንደር ውስጥ ስለሱ ከጠየቁ ይጠራጠር ስለነበር የመንደሩን ሰው ለፖሊስ ከተናገራችሁ የሚደርስባችሁን ታውቃላችሁ ይላል ይዘትባቸውና ያስፈራራቸው ነበር። አኳዳብ የገደላቸው ሰዎች ሬሳ ፖሊስ አግኝቶ ምርመራ እንዳይከፍት ለአካባቢው ፖሊስ ጉቦ ይሰጥ ነበር። ፖሊስም ጫፉን አይነካው። አኳዳብ ሴቶችን አስገድዶ መድፈር ግን የሚያሳስበው ነገር አልነበረም። ምክንያቱ ደግሞ የተደፈሩ ሴቶች ስለሚገለሉና ለፖሊስ ከመናገር ይልቅ ዝምታን ስለሚመርጡ ነው። አኳዳብ አብዛኛውን ጊዜ መንደሩን ጸጥ ረጭ ለማሰኘት ከመግደል ይልቅ አስገድዶ መድፈርን ይመርጥ የነበረ ሰው ነው። የአኳዳብ የመጀመሪያ ወንጀል በ1991 ዓመተ ምህረት የፈጸመው ሲሆን ይህም አንድን ሴትን በቡድን ሆኖ አስገድዶ መድፈር ነበር። አኳዳብ ከመገደሉ በፊት ቢያንስ 14 ጊዜ ያህል ታስሮ ተፈቷል። አኳዳብ በሚኖርበት ካስቶባና ጋር መንደር ነዋሪዎቹ እያንዳንዱ ቤት ቢያንስ አንድ አኳዳብ አስገድዶ የደፈራት ሴት አለች እስኪሉ ድረስ እጅግ በጣም ብዙ ሴቶችን አስገድዶ ደፍሯል። በዚህም ከ40 በላይ ሴቶችን አስገድዶ እንደደፈረ ይነገራል። ከነዚህም መሃል በእድሜ ትንሿ የ10 ዓመት ህፃን ልጅ ናት። አኳዳብ አሻባ የምትባልን ሴት በ16 ዓመት ሴት ልጇ ፊት ባሰቃቂ ሁኔታ ያገድላታል። የሟቿ ሴት የ16 ዓመት ልጅ የሆነችው ስለ ግድያው ስትናገር እንዲህ ብላ ነበር የገለጸችው። እራት እየበላን ነበር። ከዛም በር ተንኳኳ። በሩን እያንኳኳ የነበረው ሰው አኳዳብ ነበር። የወንድሜ ጓደኛ እንደሆነ ስለተናገረ እናቴ በሩን ልትከፍትለት ትሄዳለች። ከዛም እናቴን ጸጉሯን ይዞ እየጎተተ ከቤት ካወጣት በኋላ በጩቤ ወጋት። የጆሮ ጌጧን ለመውሰድ ብሎ ጆሮዎቿን ቆረጣቸው። ከዛም ከጣቷ ላይ ያለው ቀለበትን ማውጣት ስላልቻለ ጣቷን ቆርጦ ወስዷል ስትል የእናቷን አሰቃቂ ግድያ በአይኗ ያየችው ልጅ ምስክርነቷን ትሰጣለች። አኳዳብ ቢያንስ እንደዚህ 3 ሰው ገድሎ የባቡር ሐዲድ ስር ራሳቸውን እንደጣለ እማኞች ይናገራሉ። አንድም ሌላ ሴት እሷና ባሏ እንዴት በአኳዳብ ጥቃት እንደደረሰባቸው እንዲህ ስትል ትናገራለች። ከምሽቱ 10 ሰዓት አካባቢ ቤታችን መጣ። ከዛም በሩን በኃይል እያንኳኳ ፖሊስ እንደሆነ ተናግሮ በሩን ክፈቱት አለን። ከዛም በሩን ከከፈትንለት በኋላ ባሌን ጉልበቱ ላይ በጩቤ ወቅቶ መታጠቢያ ክፍል ውስጥ ቆለፈበት። ከዛም እኔን ጸጉሬን ይዞ እየጎተተ ከቤት አውጥቶ ይዞኝ ከሄደ በኋላ ለአራት ሰዓታት አስገድዶ ሲደፍረኝ ከቆየ በኋላ ወደ ቤቴ እንዲሄድ ለቀቀኝ ስትል ትናገራለች። እንደ ካስቶባና ጋር ነዋሪዎች ገለጻ ከሆነ አኳዳብ አንዲት ሴትን ባገባች ማግስት አስገድዶ ደፍሯታል። አንድ ጊዜ ደግሞ አንድ ሰውዬን ራቁቱን ካደረገው በኋላ በሲጋራ አቃጥሎታል። ከዛም በ16 ዓመት ሴት ልጁ ፊት እንዲደንስ አድርጎታል። ሌላ ጊዜ ደግሞ አሾ በሀገር የተባለችን የመንደሩን ሴት ወስዶ ካሰቃየ በኋላ በሴት ልጇና በጎረቤቶቿ በተሰበሰቡበት ጡቶቿን ቆራርጦ እንድትሞት አድርጓታል። ከዛም ይህን በአይኑ ያየ የሟች ጎረቤት የሆነ አቪናሽ ቲቫር የተባለ ግለሰብ ግድያው ስለዘገነነው በድፍረት አኳዳብን ለፖሊስ ለመጠቆም ይወስናል። ነገር ግን
አኳደፍ ቀድሞ ይሰማና እንደ እንስሳ ቆራርጦ ገሉታል። ያኳደፍ ወንጀልና ግፍ በዚያ ላበቃ። አኳደፍና ግብራበሮቹ ካልማ የተባለችን ሴት በወለደች በ10ኛው ቀን በቡድኑ ነው አስገድዶ ደፍሯታል። ከዛም በኋላ ካልማ ራሷን በጋዛር ከፍከፋ አቃጥላ ገድላለች። ሌላ ጊዜ ደግሞ ያኳደፍ አደገኛ ቦዘኔ አባላት አንዲት የሰባት ወር ነፍሰ ጡርን ሴት ከቤቷ ጎትተው ካወጡ በኋላ ራቁቷን አደርጓታል። ከዛም በአደባባይ እየተፈራረቁ ደፍሯታል። በህንድ አገር ሴቶች እንደተደፈሩ መናገር ጸያፍና መገለልን የሚያስከትል ቢሆንም ያኳደፍ ተጠቂ ሴቶች ግን የደረሰባቸውን ለፖሊስ ይናገሩ ነበር። ፖሊስ ግን አኳደፍን እንደማሰር ፋንታ መተው ለፖሊስ የተቆሙትን ሴቶች ለአኳደፍ አሳልፎ የሰጡ ነበር። ከዛም አኳደፍ ሴቶቹን ተከታትሎ ጥቃትና ዛቻ ያደርሰባቸዋል። አኳደፍ ለፖሊሶቹ ጉቦ የሰጠና መጠጥ ይገዛላቸው ስለነበር ፖሊሶቹ ይጠብቁትና ይደግፉት ነበር። አንዲት የ22 አመት ሴት ልጅ በአኳደፍ እንደተደፈረች ለፖሊስ ብታመለክትም ፖሊሶቹ መልሰው ከአኳደፍ ጋር ጾታዊ ግንኙነት ስለነበረች ነው ብለው አሸማቀዋታል። ከዚህ በተጨማሪ ብዙ ሴቶች ፖሊስ ጋር ሄዶ ቢያመለክቱም የፖሊሶቹ መልስ ግን ባለጌ ስለሆናችሁ ነው የሚደፍራችሁ የሚል ነበር። አንዲት ሴት በአኳደፍና በግብራበሮቹ በቡድን ተደፍራ ፖሊስ ጋር ልታመለክት ትሄዳለች። ከዛም ፖሊሶቹ ያደረጉት ነገር ግን ለጆሮ የሚከብድ ነበር። ይህም የችን ሴት መልሰው ፖሊሶቹ በቡድን ሆኖ ደፍሯታል። የካስቱርባና ጋር መንደር ነዋሪዎች የአኳደፍና የግብራበሮቹ ግፍ ስለመረራቸው ከ25 በላይ ቤተሰቦች ቤታቸውን ለቀው ሸሽተዋል። አንዳንዶቹ ደግሞ ሴት ልጃቸውን ከትምህርት ቤት አስቀርተው አኳደፍ እንዳያቸው ቤታቸው ሸሽገዋቸዋል። ባሎች ሚስቶቻቸውን እንኳን እቃ ለመግዛት ወደ ገበያ እንዲሄዱ መፍቀድ ፈርቷል። ይህ ሁሉ ጭንቀትና ማዕት በአኳደፍና በግብራበሮቹ አረመኔያዊ ስራ ምክንያት ነበር። የአኳደፍና የግብራበሮቹ የወንጀልና የግፍ ጸሐይ ጠልቃ የአኳደፍ መጨረሻ የተቃረበ በነበረበት ወቅት አኳደፍ አንዲት የ13 ዓመት ህፃን ልጅ አስገድዶ ይደፍርና ከግብራበሮቹ ጋር በመሆን ራታና ዳንግሪ ወደ ተባለች አንድ ሴት ቤት ገንዘብ አስገድዶ ለመቀበል ይሄዳል። ከዛም ቤቷ ገብተው እቃዎቿን ሰባብረው መላ ቤተሰቦቿን እንደሚገድል ይዝትባታል። እሱ ከሄደ በኋላ አሻና አራያን የተባለች ጓደኛዋ ትመጣና ዳንግሪ ወደ ፖሊስ ሄዳ እንድታመለክት ነግራታለች። ሆኖም ግን ዳንግሪ ለፖሊስ እንደማታመለክት ገልጽላታለች። የዚህኔ አሻ ራሷ ሄዳ ለፖሊስ ታመለክታለች። ፖሊሶቹም እንደለመዱት ለአኳደፍ ይነግሩታል። አኳደፍ በዚህ ተበሳጭቶ 40 ግብራበሮቹን ሰብስቦ ወደ አሻ ቤት ሄዱና ቤቷን ይከቡታል። አኳደፍ በብልቃጥ አሲድ ይዞ ነበር ሄደው። በሯ ላይ ቆሞ እየጮኸ ለፖሊስ ያስገባሽውን አቤቱታ ካነሳሽ አልነካሽም ይላታል። አሻ ግን በሯን ከውስጥ ቆልፋ ሞቼ እገኛለሁ ክሴን አላነሳም አለችው። አኳደፍ ፊቷን በአሲድ እንደሚያቃጥልባትና በቡድን እንደሚደፍሯት እየጮኸ እየተናገረ መዛቱን ቀጠለ። አሻ አንድ ሁለት የስድብ ቃላቶችን ለአኳደፍ እየመለሰች እጅ አልሰጥም አለችው። ከዛም አኳደፍና ግብራበሮቹ የአሻን በር ለመስበር መታገል ጀመሩ። በዚህን ጊዜ አሻ ቤቷን በጋዛር ከፈከፈችና ክብሪት ታዘጋጅታ ለአኳደፍ እንዲህ አለችው። በሩን ሰብራችሁ ከገባችሁ ቤቴን በጋዛ ጋየዋለሁ፣ እናንተም አብራችሁኝ ወደ አመድነት ትቀየራላችሁ አለች። በዚህን ጊዜ አኳደፍና ግብራበሮቹ በሩ ስር ዝቅ ብሎ ሲያሸቱ ጋዝ ጋዝ ስለሸተታቸው ፈርተው ሸሽተው ሄዱ። የአሻና አራያንን ጀብዱ የሰሙ ጎረቤቶቿ ወዲያውን በመንደር ውስጥ አሰራጩት። ከዛም የመንደሬው ሰው በሙሉ ዱላና ድንጋይ የያዘ መንገድ ዳር ወጥቶ አኳደፍና ግብራበሮቹን መጠበቅ ጀመረ። የአኳደፍ ግብራበሮች
ወደ መንደሩ ሲመጡ መንደሩ ተዘጋጅቶ ነበርና ድንጋይ ከዚህም ከዛም ይወረወረ መግቢያ መውጫ ሳጣቸው። ይህን ጊዜ ያኳደብ ግብራበሮች ነፍሳቸውን ይዘው ሸሹ። የመንደሩ ነዋሪዎችም ሰፈር ውስጥ እየጠፈሩ ቀኑን አከበሩት። ነዋሪዎቹ ግን በዚያ ላበቁም። ወደ አኳደብ መኖሪያ ቤት ሄደው ቤቱን አቃጠሉት። ይህን አኳደብ ሲሰማ ለህይወቱ ስለሰጋ ለራሱ ደህንነት ሲል ለፖሊስ እጁን ሰጠና በቁጥጥር ስር ዋለ። ከዛም በወርሃ ሚያዝያ 2004 ዓመተ ምህረት አኳደብ ፍርድ ቤት ቀረበ። ከፍርድ ቤት ሲወጣ የመንደሩ ነዋሪ የሆኑ ከ500 ሰዎች በላይ ፍርድ ቤት ውጪ ተጠብቀው ጥቃት ተደረሰበት። ነገር ግን ፖሊስ ለነበረ መትረፍ ቻለ። ለራሱ ደህንነት ሲል እጁን የሰጠው አኳደብ ከሳምንታት በኋላ ዋስ ለመጠየቅ የፍርድ ቤት ቀጠሮ ተይዞለት ነበር። ፖሊስ የመንደሩ ሰዎች እስኪረጋጉ ፖሊስ ጣቢያ ላይ አቆዩትና ከዛ ሊለቁት አስቧል። ታዲያ ይህን የሰሙት የካስቱርባ ናጋር መንደር ነዋሪዎች እጅግ በጣም ተቆጥተው ስለነበረ በመቶዎች የሚቆጠሩ የካስቱርባ ናጋር መንደር ሴቶች የአትክልት ቢላዋና በርበሬ በመያዝ ፍርድ ቤት ገቡ። ከዛም የፊት ለፊት ወንበሮች ላይ ተረድረው ተቀመጡ። 2 ሰዓት ተኩል ላይ አኳደብ በፖሊስ ተከቦ ወደ ፍርድ ቤቱ ገባ። አኳደብ ወደ ፍርድ ቤት ሲገባ በራስ መተማመን ተጀንኖ ፊቱ ላይ ምንም መነጽጽታ አይታይበትም ነበር። ለክ እንደገባ ፊት ለፊት ከተቀመጡት መሃል ከዚህ በፊት አስገድዶ የደፈራትን ሴት ተመለከተ። ፊቱን ወደ እሷ ዞሮ አንቺ ሴተኛ ዳሪ ደግሜ ደፍርሻለሁ ያለ ሳቀባት። ፖሊሶችም አብረውት ሳቁ። የቺ ሴትም በንዴት ገንፍላ ያረገችውን ጫማ አውልቃ ጭንቅላቱን መምታት ጀመረች። ከዛም እየጮኸች ወይ ገልሃለሁ ወይ ትገለኛለህ እንጂ እዚች ምድር ላይ ሁለታችንም ልንኖር አንችልም አለችው። ከዛም በኋላ ወዲያው አብሯት ከመንደር የመጡ ከ200 እስከ 400 የሚጠጉ ሴቶች ከመቀመጫቸው ተነስተው የያዙትን በርበሬ አኳደብ ላይና አኳደብን ሲከላከሉ የነበሩት ፖሊሶች ላይ በተኑባቸው። ፖሊሶቹ ይህን ጊዜ ሁኔታውን በመፍራት ፍርድ ቤቱን ለቀው ወጡ። ከዛም ፍርድ ቤቱ ውስጥ አኳደብና በመቶዎች የሚቆጠሩት የሱ ተጠቂ የሆኑ ሴቶች ብቻ ቀሩ። አኳደብ በፍራቻ እየጮኸ እባካችሁ ይቅር በሉኝ ሁለተኛ አይደገመኝም ሲል ተማጸናቸው። ሴቶቹ ግን የያዙትን ቢላዋ እየተቀባበሉ ወጉት። ቢያንስ ሁላችንም አንድ ጊዜ ልንወጋ ይገባል ብለው ተስማሙ። የአኳደብ ደም ፍርድ ቤቱን ወለሉን ሞላው። በመጨረሻም አኳደብ በ15 ደቂቃ ውስጥ በ32 ዓመቱ እንደዚህ ባለ ሁኔታ ሞተ። ሴቶቹ ግን በዚያ ላበቁም ነበር። ከሴቶቹ መሃል አንዲት በአኳደብ ያስገድዶ መድፈር ጥቃት የደረሰባት ሴት የአኳደብን ብልቱን በቢላዋ ቆረጠችው። ከዛም ሴቶቹ እዛው ፍርድ ቤት ውስጥ በደም የተነከረውን የአኳደብን ሬሳ ጥለውት ወጡ። አኳደብን ከገደሉት በኋላ የመንደሬው ሴቶች ተመልሰው ለባሎቻቸውና ለአባቶቻቸው አኳደብን በእጃቸው እንደገደሉት ተናገሩ። ከዛም በካስቱርባ ናጋር መንደር ፌሽታና ደስታ ሆነ። የመንደሩ ሰው ሁሉ ወጥቶ እየጨፈሩ አከበሩ። ከቀናት በኋላ ፖሊስ ወደ መንደሩ መጥቶ 5 ሴቶችን በአኳደብ ግድያ ከሶ በቁጥጥር ስር አዋላቸው። የመንደሬው ሰው ግን ዝም አላላቸውም ነበር። ግልብጥ ብለው ወደ ፖሊስ ጣቢያ በመሄድ ሁላችንም ነን አኳደብን የገደልነው፣ ስለዚህ ሁላችንንም ሰሩን ወይም እነሱን ፍቷቸው ብለው ሰላማዊ ሰልፍ ወጡ። ከዛም በኋላ ፍርድ ቤት ጉዳዩን መርምሮ በማስረጃ ጥረትና ይህን ሁሉ ህዝብ ከሰልና ስራ አንችልም በማለት 5ቱን ሴቶች በነጻ ሰናብቷቸዋል። የአኳደብ ታሪክ የነ ቢቢሲን ጨምሮ የብዙ ታላላቅ ሚዲያዎችን ትኩረት የሳበ ነበር። በተጨማሪም ብዙ ዶክመንተሪዎችና ፊልሞች ተሰርተውበታል። አሁን በቅርቡ በፈረንጆቹ በ2020 ዓመተ ምህረት 200 አላሆ የሚል የህንድ ፊልም በአኳደብ ታሪክ ላይ ተመስርቶ ተሰርቷል።